አብረን እንቆይ ተመልካቾች። በባህር ዳር ከተማ የሚገኙ ነጋዴዎች የክልሉ ንግድ ቢሮ ያስቀመጠው የዘይት የመሸጫ ዋጋ ለኪሳራ የሚዳርግ ነው ሲሉ ተናገሩ። የአማራ ክልል ንግድ ቢሮ ከ90% በላይ የሚሆኑ ነጋዴዎች ከዘይት ፋብሪካዎች አሁን ገዛን በሚሉት ዋጋ ስለመግዛታቸው የሚያመላክት ማስረጃ አልተገኘም ብለዋል። አረጋዊን ታደሰ። ንግድ ቢሮ በአዋጅ በተሰጠው መብት መሰረት ገበያውን ለማረጋጋት በአንድ ምርት ላይ የዋጋ ንረት ሲስተዋል ወቅታዊ የሆነ የዋጋ ንጽጽር ወስዶ ምክንያታዊ ያልሆነ የዋጋ ጭማሪ ከታየ የምርቱን የመሸጫ ዋጋ በፊት ወደ ነበረበት የመመለስ ስራን ይሰራል። ይህንንም ከሰሞኑ የአማራ ክልል ንግድና ገበያ ልማት ቢሮ በዘይት ምርት ላይ ተግባራዊ ማድረጉ ይታወሳል። ታዲያ ገበያውን ለማረጋጋት መንግስት የወሰደው እርምጃ ትክክል ቢሆንም ግን የተቀመጠው የዘይት የመሸጫ ዋጋና እኛ ዘይቱን የገዛንበት ዋጋ ተመጣጣኝ አይደለም ሲሉ በባህር ዳር ከተማ የሚገኙ ነጋዴዎች ይናገራሉ። በተለይ ከውጭ የሚገቡ የዘይት ምርቶችን ከመርካቶ ሲገዙ ህጋዊ ደረሰኝ ማግኘት እንደማይችሉና ክልሉ መፍትሄ እንዲፈልግ ተደጋጋሚ ጠይቀው እንደነበር ነጋዴዎቹ አስታውሰዋል። ቀረበልን የዋጋ ተመን ውጤታማን ፍሬማና እኛን የሚያግባባ ስላልሆነ ነጋዴውን የሚያከስር በመሆኑ እንዲስተካከልን ጥያቄዎችን አቅርበናል። ምሳሌ አንድ ዘይት ባለ 20 ሊትር 2800 ብር ነው የገዛ ነው 2800 ብር ነው የሚቆርጡልን፣ ግን 1800 ብር ነው። ክልል ንግድ ቢሮ ድረስ ሂደን ነበረ። ይሄን ጉዳይ ባካችሁ መፍትሄ አድርጉልን፣ አዲስ አበባ ላይ ቁጥጥር ይደረግልን እና አሁን መንግስት ምንም ምላሽ አላገኘንም እስካሁን። የአማራ ሚዲያ ኮርፖሬሽንም በባህር ዳር ከተማ ወደሚገኝ አንድ የዘይት ማምረቻ ፋብሪካ አቅንቶ የምርቱ የመሸጫ ዋጋ ምን ይመስላል ሲል ጠይቋል። ፋብሪካው ዘይቱን የሚሸጥበት ዋጋና ነጋዴዎቹ ምርቱን ሽጡበት የተባለው ዋጋ ልዩነት እንዳለው ለመመልከት ችለናል። ፋብሪካው ከቅርብ ወራት ወዲህ ያለው የግብዓት ዋጋ መናር የምርቱ የመሸጫ ዋጋ ከፍ እንዲል አድርጎታል ብለዋል። አንድ ሊትርን በ160 ብር ለመሸጥ ነው። ይሄንን ነጋዴ ነው ችርቻሮ ሳይሆን ነጋዴ መጥቶ ወስዶ አንድ ብርም ሁለቱም ጨምሮ ማከፋፈል ይችላል። ሁለተኛ ባለ 2 ሊትርም እንደዚሁ ወደ 310 ብር ነው። ባለ 4 ሊትር፣ ባለ 3 ሊትር 480፣ ባለ 5 ሊትር ደግሞ 850 ብር ነው። አምና በዚህ ሰዓት ምንገዛ የነበረው ወደ 2400 2500 አካባቢ ነው። ዘንድሮ ግን ከ4500 ብር በላይ ነው። እንደዛም ሆኖ እንደ ልብ አይገኝም። የክልሉ ንግድ ቢሮ ከጃዋ አካባቢ የሚመረተው አኩሪ አተር ኤክስፖርት ተፈቅዷል ተብሎ ለአምራቾችም ለእንዶችም ስለተነገረ ለፋብሪካዎች ከማቅረብ ይልቅስ ይሄን የአኩሪ አተር ምርት ወደ ኤክስፖርት ገበያ ወደ አዲስ አበባ የማውጣት ወደ ኤክስፖርት እንትን የማድረግ ሁኔታ ስላለ አቅርቦት ለኛ በጣም እያነሰብን ዋጋውም እየተወደደብን ነው። በፍተሻ ወቅት ከ90% በላይ የሚሆነው ነጋዴ ህጋዊ ደረሰኝ ማቅረብ አልቻለም ያሉት የአማራ ክልል ንግድና ገበያ ልማት ቢሮ የሬጉላቶሪ ዳይሬክተር አቶ አማራ ጌታቸው ከፋብሪካዎቹ አሁን ነጋዴዎቹ ዘይትን ገዛንበት በሚሉት ዋጋ ለመግዛታቸው የሚያመላክት ማስረጃ አልተገኘም ብለዋል። ማስረጃ ማቅረብ የቻሉት ግን ከተቀመጠው ዋጋ ውጪ እንዲሸጡ መደረጉን ተናግረዋል። ከመርካቶ ደረሰኝ መቁረጥ ችግር ጋር ተያይዞ እስካሁን ህጋዊ እርምጃ እንዲወሰድ ለማድረግ የሚያስችል ክስ አንድም ነጋዴ እንዳልመሰረተ አቶ አማራ አንስተው፣ ይሁን እንጂ ችግሩ ለመፍታት በሚኒስትር ደረጃ ስራ እየተሰራ ነው ብለዋል። እነሱም በዛ ጊዜ ከዛ ፋብሪካ ሲያወጡ በዚህ ዋጋ ቀረብን አመጣን የሚል ደረሰኝ እስካላቀረቡ ድረስ እዛ ገዙት ለማለት አንደፍርም። ምክንያቱም በህገ ወጥም ስለሚሸጥ ማለት ነው። እዛ ደረሰኝ እዛ ፋብሪካ ለመውጣቱ ግን የዛ ፋብሪካ ደረሰኝ በተጨባጭ መገኘት አለበት በድርጅታቸው። በሰዓቱ ይህ አልተገኘም። ይሄ ቢገኝ ኑሮ ማድረግ እንችላለን። አዋጁ ያለ ደረሰኝ ግብይት አይካሄድ ነው። ደረሰኝ አልሰጠኝ አለ ብሎ እኮ ሪፖርት ማድረግ ይችላል። የንግድ አካል እኮ ያለው እዚህ ብቻ አይደለም፣ በሚኒስትር ደረጃ እዛውም አለ። እዛም ድረስ ላለ ሴክተር ቀርበው ይኸው እዚህ ድርጅት ልንገዛ ነበረ ደረሰኝ ሊሰጠን አልቻለም የሚል ክስም አቤቱታ የሚያቀርብ የለም። ግን ይህንም አልቀረበም ብለን ዝምም አላልንም። እስከ ላይ ጥያቄውን አቅርበናል። በሚኒስትር ደረጃ ተይዟል። አሁንም ወደፊት ይፈታል ተብሎ የተያዘው ዋናው እንትን ጥያቄ አንዱ የደረሰኝ ጉዳይ ነው። የግብዓት ችግርን ለመፍታት የገበያ ትስስር እየተሰራ እንደሆነ አቶ አማራ አንስተው፣ ፋብሪካው ያነሰው የግብዓት ውድነት በዚህ ልክ የዘይት ምርት ዋጋ እንዲጨምር ምክንያት ሊሆን አይችልም ብለዋል። ቢሮው ከነጋዴው ባሻገር አምራች ፋብሪካዎች ላይም የክትትልና ቁጥጥር ስራ እንደሚሰራ አቶ አማራ ተናግረው፣ ምክንያታዊ ያልሆነ ጭማሪ ያደረጉ ፋብሪካዎች ላይም ቢሆን እርምጃ የመውሰድ ስራ ይሰራል ብለዋል። ኤክስፖርት አይደረግም አይደለም፣ ግን ሁሉም ሙሉ በሙሉ ኤክስፖርት ይሆናል ማለት አይደለም። ዋጋም አልጨመሩ ማለት አይደለም፣ ዋጋም ሊጨምሩባቸው ይችላሉ። ግን በዛው ልክ ዋጋው በጨመረው ልክ ነው ወይ እነሱ ማርጅኑን እያሰፉት ያለ? እኛ የተጋነነ ዋጋ ነው እያልን ያለ እኮ አሁን ዋጋ ጭማሪ አይደለም ያነሳ ነው፣ የተጋነነ ዋጋ ጭማሪ ነው ያልነው። ያም ተሰልቶ
ከዛም በላይ የተጋነነ ዋጋ ጭማሪ አለ ነው። ያን ያል ፐርሰንት የሚያሰፋ አይሆንም። ይህንን ነው እንጂ ግብርና ምርቱም ዋጋው አይጨምር። የኢንዱስትሪው ምርቱ ተጽዕኖ እኮ ነው ግብርናው ላይም ዋጋ እንዲጨምር የሚያደርገው። የኢንዱስትሪ ምርቶች ዋጋ ከጨመረ ግብርናውም ላይ ይጨምራል፣ የግድ ነው፣ ይሄ ይታወቃል። ግን በዛው ልክ አይደለም ማርጅኑ እየሄደ ያለ፣ ከልክ በላይ ሰፍቷል ነው። በክልሉ በፍተሻ ወቅት ህገወጥ ከ295 ሺህ ሊትር በላይ ዘይት መያዙንና በቅናሽ ዋጋ ለነዋሪው ተደራሽ ማድረግ ተችሏል። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያዩ ይገኛል። በተመሳሳይ ባንኩ የዛሬ ዕለት የወርቅ ግብይት መረጃ ማድርሶናል። ዝርዝር መረጃውን ተከታትለን እንመለሳለን።